ጊዜ ዳታ አናሊሲስ እና ካህድ የአናሊሲስ ውጤቱ ሲግኒፊካንት በሚሆንበት ጊዜ በጣም እንደሰታለን። በተቃራኒው የአናሊሲስ ውጤቱ ሲግኒፊካንት ሳይመጣ ሲቀር እናዝናለን። ለምን? ከማዘናችንም ሆነ ከመደሰታችን በፊት ስታቲስቲካል ሲግኒፊካንስ ምን ማለት እንደሆነ በግልጽ መረዳት አለብን። ሰላም ጤና ይስጥልኝ የተከበራችሁ ውድ የዩቲዩብ ቻናሌ ቤተሰቦች እንደምን ቆይታችኋል? መላኩ ማቴዎስ ነኝ። ዛሬም በዩቲዩብ ቻናሌ የምለቃቸውን ቪዲዮዎች ከመከታተሉ ወገኖች የደረሰኝን ጥያቄ ምክንያት በማድረግ አንድ ጠቃሚ ትምህርት ይዤላችሁ ቀርቤያለሁ። ጥያቄዎቹ በተለያየ አገላለጽ የሚመጡ ቢሆንም ጠቅለል ሲደረግ የሰራሁት አናሊሲስ ሲግኒፊካንት አይደለምና በቃ ቴሲሴ የመውደቁ ነው ወይም ፒ ቫልዩ እንዴት አድርጌ ዝቅ ማድረግ ይችላል የሚሉ ናቸው። በዚህ ቪዲዮ ስታቲስቲካል ሲግኒፊካንስ ወይም ፒ ቫልዩ ምን እንደሆነና አተረጓጎሙም እንዴት እንደሆነ ባጭሩ አሳያችኋለሁ። ከዚያም ከፒ ቫልዩ ጋር ተያይዘው የሚመጣ ደስታም ሆነ ሐዘን እናንተ ራሳችሁ ትቆጣጠሩታላችሁ። የግድ ሲግኒፊካንት ዲፈረንስ እንዲመጣ ፈልጋለሁ የምትሉም ካላችሁ ማስተካከያ መንገዶችን ወደ መጨረሻ አሳያችኋለሁ። መልካም ቆይታ ይሁንላችሁ። በሳይንስ ዓለም በተለይም በአካዳሚክ ኤሪያ ላይ የሪሰርች ውጤቶችን በፒ ቫልዩ መልክ ሪፖርት ማድረግ የተለመደ ነው። በተለይም ኳንቲቴቲቭ ሪሰርቾች ሲሰሩ ፒ ቫልዩ የግድ አስፈላጊ ሆኖ ይገኛል። ፒ ቫልዩ ማለት በነገራችን ላይ ፕሮባቢሊቲ ቫልዩ ነው። ይህን ፕሮባቢሊቲ ቫልዩ ወይም ፒ ቫልዩን ለመረዳት ትንሽ ከበድ ስለምል ብዙ ሰዎች አግባብ ባልሆነ መንገድ ይጠቀሙታል። በዚህም ስህተት ይሰራሉ ማለት ነው። ፒ ቫልዩ ዝቅ አለ ማለት ምን ማለት ነው? ፒ ቫልዩ ዝቅ በሚልበት ጊዜ is the lower probability of getting that result if the null hypothesis were true. p value ዝቅ ባለ ቁጥር null hypothesisችንን reject የምናደርግበት እድል እየጨመረ ነው የሚሄደው። p value ዝቅ በሚልበት ጊዜ statistically significant ነው ማለት እንችላለን። the result is said to be statistically significant if it allows us to reject the null hypothesis. ከዚህ በፊት ስለ ሪሰርች ሜቶዶሎጂ በሰራቸው ቪዲዮዎች ውስጥ ስለ ሃይፖቴሲስ ነግሬያችሁ ነበር። ሪሰርች ከመጀመራችን በፊት ፕሮብለሙን አይደንቲፋይ ካደረግን በኋላ ኦብጀክቲቫችንን ለያያለን፣ ከዛ በኋላ ሃይፖቴሲስ እናወራናል ብለናል። ሃይፖቴሲሱ ሁለት አይነት ነው፣ ኔል ሃይፖቴሲስ እና አልተርናቲቭ ሃይፖቴሲስ ነው የሚባለው። ኔል ሃይፖቴሲስ ኦልዌይስ there is no difference below ነው የሚጀምረው። there is no difference between observed values በሳምፕሎቹ መካከል የሆነ ቫሪያብል በተመለከተ ልዩነት የለም ብሎ ነው የሚጀምረው። አልተርናቲቭ ሃይፖቴሲሱ ደግሞ ልዩነት አለ ብሎ ነው የሚጀምረው። ስለዚህ ይሄኛውን መላምት ቼክ የምናደርገው አናሊሲስ በማካሄድ ነው። አናሊሲስ ካካሄድን በኋላ ፒ ቫልዩ ይሄኛውን ነው ሳፖርት የሚያደርገን ማለት ነው። ፒ ቫልዩ ዝቅ አለ ማለት ኔል ሃይፖቴሲስን አክሰፕት ማድረጋችን እድል ዝቅ ያለ ነው የሚመጣው ማለት ነው። ፒ ቫልዩ ከፍ ያለ በሄደ ቁጥር ኔል ሃይፖቴሲሳችንን አክሰፕት ማድረግ እድላችን እየጨመረ ነው የሚሄደው ማለት ነው። ሌሎች ሁሉም ነገሮች እኩል ናቸው ተብሎ ታስቦ p value ዝቅ ካለ null hypothesisችንን reject ለማድረግ strong ማረጋገጫ አግኝተናል ማለት ነው፣ ወይም evidence አግኝተናል ማለት ነው። ሌሎች ነገሮች እንደተጠበቁ ሆኖ p value ብቻ ዝቅ ቢል null hypothesisን reject ለማድረግ power እናገኛለን ማለት ነው። በሌላ አገላለጽ alternative hypothesis ወይም there is difference below የሚጀምረውን there is difference between observation below የሚለውን alternative hypothesis accept ማድረግ እድላችን እየጨመረ ነው የሚሄደው ማለት ነው። ኔል ሃይፖቴሲሳችንን ሪጀክት እናደርጋለን፣ አልተርናቲቭ ሃይፖቴሲሳችንን ደግሞ አክሰፕት እናደርጋለን ማለት ነው። ብዙ ጻፊዎች ወይም ብዙ ሪሰርቸሮች ፒ ቫልዩ ከ0.05 በታች ሲሆን ሲግኒፊካንት ነው ብለው ይወስዱታል፣ ወይም ስታቲስቲካሊ ሲግኒፊካንት ብለው ይጠሩታል። በተለይ 0.001 በታች የሚሆንበት ጊዜ ሃይሊ ሲግኒፊካንት ወይም ስታቲስቲካሊ ሃይሊ ሲግኒፊካንት ብለው ይተረጉሙታል። ይሄ 0.001 or 0.05 በታች መሆን ማለት ምን ማለት እንደሆነ በኋላ አሳያችኋለሁ። አንዳንድ ጊዜ እነዚህን statistically significant እና statistically highly significant የምንሆን ለመለየት የኮከብ ምልክት ይጠቀማሉ። አንድ ኮከብ ምልክት ከተጠቀሙ statistically significant ነው ማለት ነው፣ ወይም ደግሞ p value ከ0.05 በታች ነው ማለት ነው። ሁለት የኮከብ ምልክት የሚጠቀሙ ከሆነ ደግሞ highly significant ነው። ይህ ማለት p is less than 0.001 ማለት ነው። a p value greater than 0.05 means that deviation from the null hypothesis is not statistically significant. In such case, the null hypothesis is not rejected.
0.05 በላይ የሚሆን ከሆነ p value null hypothesisችንን reject የማድረግ ጉልበት አይኖርንም። p value 0.001 ሆነ ወይም ከዛ በታች ሆነ ማለት ምን ማለት ነው? A p value of 0.001 indicates that if the null hypothesis tested were indeed true, there would be a 1 in 1000 chance of observing results at least as extreme. ምንድነው ይሄ የሚለው? p value 0.001 እና ከዛ በታች ሆነ ማለት የመጣው ውጤት 1000 ጊዜ ብንሞክረው ለንሰራ ምንችለው ስተት አንድ ብቻ ሆናል ማለት ነው። በደንብ ላብራራው። ይሄኛውን ሲግኒፊካንት ቫልዩ አግኝተን ወይም p value 0.001 እና ከዛ በታች መሆኑን አይተን ኔል ሃይፖቴሲሳችንን ሪጀክት እናደርጋለን ብለናል። ሪጀክት በመናደርግበት ጊዜ ሪጀክት በማድረጋችን የምንሰራው ስተት ቢኖር ከአንድ ሺ አንድ ቻንስ ነው ማለት ነው። ስለዚህ p value ከ 0.05 እና 0.001 መካከል ከሆነ ወይም በሁለቱም ኬዝ የሚገለጥ ከሆነ የትኛው ነው የበለጠ መቀበል ያለብን? The most common threshold is p value less than 0.05. p value 0.05 ሆኗል ማለት 5% ስተት ነው የፈቀድነው ማለት ነው። የኛው 0.05 times 100 5 ነው የሚሆነው። ስለዚህ 5% ስተት የመስራት ፈቃድ ሰጥተናል ማለት ነው። ነገር ግን አንዳንድ ሪሰርቸሮች 0.05 statistically significant ነው ብለው ይወስዳሉ። ሌሎቹ ደግሞ በ0.01 ይወስዳሉ። ሌሎቹ ደግሞ በ0.001 ይወስዳሉ። እኔ የትኛውን ልውሰደምሎ በፊልድ ኦፍ ሳይንስ ሊወሰን ይችላል። ከዚህ በፊትም አንስቼ እንደነበር አስታውሳለሁ። ለምሳሌ ኮንፊደንስ ኢንተርቫል ቀጥለን እናወራለን። ኮንፊደንስ ኢንተርቫል ስንወስድ አንዱ 95% ላይ ሊወስድ ይችላል፣ አንዱ 99 ላይ ሊወስድ ይችላል፣ አንዱ ደግሞ 99.99 ላይ ሊወስድ ይችላል። ይሄኛው ምንድነው የሚወስነው የሚለው የሪሰርቸሩ ፍላጎትና የሚያጠናው ፊልድ ነው የሚወስነው። ለምሳሌ የጤና ዘርፍ ሪሰርች እየሰራን ከሆነ ሰውን ከታፈክት የሚያደርጉ ነገሮች ላይ ስለሆነ የምንሰራው ኮንፊደንስ ኢንተርቫላችን በጣም ከፍ ማለት መቻል አለበት፣ ወይም ስተት የመስራት እድላችን በጣም ዝቅ ማለት መቻል አለበት። ስለዚህ ሶሻል ሪሰርች ላይ የምንሰራውና ጤና ዘርፍ ላይ የምንሰራው ሪሰርች ኢኩል አይነት ኮንፊደንስ ኢንተርቫል ሊኖራቸው አይችልም፣ ወይም ኢኩል የስተት ፈቃድ ሊኖራቸው አይችልም። አንዱ 95 ኮንፊደንስ ኢንተርቫል ላይ ምሰራ ከሆነ አንዱ ደግሞ 99 ላይ ይሰራል። ይሄ 0.01 ላይ ነው 0.05 ላይ ነው ኦር 0.001 ላይ ነው ብለን የምንጠራው ነገር አልፋ ቫልዩ ይባላል። ይሄ አልፋ ቫልዩ ኢትስ ኤ ሬንጅ ዳት ዊ አር ፍሪ ቱ ሃቭ ሳም ኤረርስ ማለት ነው። ቅድም እንዳነሳሁት አልፋ ቫልዩ ከኮንፊደንስ ኢንተርቫል ላይ ነው የሚነሳው። ለምንድን ነው ኤረር የምንፈቅደው ለምለው ዊ አር ሳምፕሊንግ አይደለ? population አለ ሙሉ population ሁሉንም population ደርሰን ለማጥናት ጊዜ የለም ጉልበት የለም በጀት ላይኖር ይችላል ኦር ደሞ ታይም ላይኖር ይችላል ኦር any other factors ያንን ማድረግ ስላልቻልን ናሙና ወስደን እየሰራን እስከሆነ ድረስ የተወሰነ ስተት መስራታችን አይቀር። ስለዚህ confidence interval እናስቀምጣለን። አሁን ሰርተን የመጣው ውጤት ወይም ከpopulationው ላይ የወሰድነው ናሙና በዛ ናሙና ላይ ሰርተን ያገኘነው ውጤት ስንት percent confident ያደርገናል? ሙሉ ፖፑሌሽኑ ላይ ሰርተን ቢሆን ኖሮ በእርግጠኝነት ውጤቱን ሪፖርት ልናደርግ እንችላለን። ነገር ግን ሙሉ ፖፑሌሽን ላይ ስካልሰራን ድረስ የተወሰነ ስተት መስራታችን አይቀርም። ነገር ግን ኮንፊደንስ ይኖረናል ማለት የተወሰነ ኮንፊደንስ ይኖረናል። ለምሳሌ 95% of confidence አለን ማለት በመጣ ውጤት 95% confident ነን፣ 5% confident አይደለንም ማለት ነው። 5% confident አይደለንም የሚባለው በ100% ነው። ወደ decimal numbers እንቀይረው ደግሞ 0.05 ይመጣል። ይሄኛውን alpha value ብለን እንጠራዋለን ማለት ነው። ቀደም እንዳነሳሁት ነው this percentage represents how confident you are that the results will capture the true population parameter depending on the lack of the draw with your random sample. ለምሳሌ ጫት መቃም የተማሪዎች ውጤት ላይ ያለው ኔጌቲቭ ወይም ፖዚቲቭ ኢፌክት ብለን የምንሰራ ከሆነ 1000 ጫት ቃሚ ተማሪዎች ካሉ እኛ 1000 ሁንም ደርሰን ኢንተርቪው ማድረግ ካልቻል 100 ሰው ወስደን ነው የምንሰራ። 100 ሰው ወስደን ስንሰራ ከ100 ሰው ላይ ያገኘነው ሚላሽ ወይም ውጤት የ1000ን ሊገልጽ ይችላል ብለን ነው እየሰራን ያለነው። ሪፕሬዘንታቲቭ ሳምፕል ይሆናል ብለን ነው እየሰራን ያለነው። በተቻለን መጠን ሳምፕል ሳይዝ ስንወስድ አስቀድሜ በሪሰርች ሜቶዶሎጂ ላይ ማንስቻለሁ sample size መጨመር አለበት ወይም total population-ን ሊገልጽ የሚችል መሆን አለበት። ስለዚህ sample-ን ከፍ በማድረጋችን
95% እርግጠኞች ሆነን የሚመጣው ውጤት ቶታል ፖፑሌሽኑን ሪፕሬዘንት ያደርጋል ብለን ካመንን በኋላ ነገር ግን የተወሰነ ኤረር ሊሰራ ይችላል ብለን ደግሞ አልፋ ዋሊውን ሰጣለን ማለት ነው 5% ሊሆን ይችላል 1% ሊሆን ይችላል 0.01% ሊሆን ይችላል አንዳንድ ጊዜ ሰዎች እንደዚህ ብለው ሊጠይቁ ይችላል why not just always choose 100% of confidence interval 100% ለምን ኮንፊደንስ ኢንተርቫል አይኖርንም ብለው ሊጠይቁ ይችላል 100% ላይ ምን ሰራ ከሆነ አንድ ቶታል ፖፑሌሽኑ ላይ ነው እየሰራ ነው ያለነው ማለት ነው አንድ ሺህ ጫት ቃሚዎች ካሉ ጫት መቃማቸው ትምርታቸው ላይ ያመጣው ተጽዕኖ ምንድነው ብለን ያጠናን ከሆነ አንድ ሺውንም ካናገርን 100% ኮንፊደንት መሆን እንችላለን ምክንያቱም እያንዳንዱን ሰው ሪሰርች ውስጥ አስገብተናል እያንዳንዱ ሰው ኢንተርቪዋችንን መልሷል ነገር ግን ቀደም ባነሳዋቸው ምክንያቶች አንድ ሺውን ተማሪ መድረስ ስላልቻን 100 ብቻ ወስደን ከሰራን ኮንፊደንሳችን 100% ሊሆን አይችልም ለዚ ኤረር ማርጅን ነው ማስቀመጥ ያለብን ማለት ነው ስለዚህ እነዚህ ነገሮችን አንርሳ ጀነራሊ p value ትኩረት አድርጎ የሚሰራው ኔል ሃይፖቴሲስ ላይ ነው the p value measures the probability of obtaining the observed results assuming that the null hypothesis is true as I have stated already the lower the p value the greater the statistical significance of the observed difference p value ዝቅ ሲል በሁለት observationዎች ወይም ግሩፖች መካከለ ያለው ልዩነት እየሰፋ ነው የሚመጣው ማለት ነው 0.05 line ነው ማለት አልፋ ቫልዩ 95% level of confidence line ነው 0.05 ማለት በመቶኛ 5% ነው 0.05 በለጠ ማለት ከ5% በለጠ ማለት ነው ለምሳሌ ይሄ 0.06 ከሆነ በትንሹ 6% ሆነ ማለት ነው ቀደም ደግሞ እኛ ስታቲስቲክስ ነው የሰራነው በ95% of level of confidence ነው 6% ከሆነ 94 የሆነ ነው የሚሄደው ኮንፊደንሳችን እየቀነሰ ይሄ 7 ቢሆን 7% ወይም 0.07 ቢሆን ያኛው 93 የሆነ እርግጠኛ የመሆን እድላችን ወይም የኛ ሳምፕል ወይም የኛ ኦብዘርቬሽን ቶታል ፖፑሌሽኑን የመግለጽ እድሉ እየቀነሰ ነው የሚሄደው ማለት ነው ስለዚህ ወደ ዋናው ጥያቄ እንምጣ p value ከፍ ብሏል statistical significant አልመጣም ስለዚህ ሪሰርቸር ወደቀ ማለት ነው ብለው የሚጠይቁኝ ተማሪዎች አሉ ለዚህ ምላሽ የሚሆነው If your p-value is less than the chosen significance level, then you reject the null hypothesis, not your thesis. P-value zik ala bin null, reject them in other go, null hypothesis no ng, thesis achin in other. Yet is ala logic izan makrab no ala bin. Izzi be statistical analysis lai lai gellas oe michilu, enyagin research sensara minna ganyacho, yet le ayu factoruch, yet le ayu mikniyatoch in oral. Enizan mikniyatoch research achin lai, report rights in other, discuss in other, mazaf no ala bin. in detail መግለጽ መቻል አለበት statistically significant እንዲሆን መጣር የለብንም ነው statistically significant ስላልመጣ ውጤታችንም ወይም ቴስታችንም ይወድቃል ማለት አይደለም when considering the real world relevance of your result አንተ ነህ የምታውቀው ሪሰርቹን የሰራው አንተ ነህ ከማንም በላይ ከአድቫይዘርህ በላይ ከሱፐርቫይዘርህ በላይ በኋላ ኢቫሉዌት ከሚያደርግ ሰው በላይ ሪሰርችህን የምታውቀው ሳምፕሎችህን የምታውቀው ሪስፖንደንቶችህን የምታውቀው አንተ ነህ ስለዚህ የመጣው ይሄ statistical significance significant ቢሆንም ባይሆንም ያንተን research ሊገልጽ አይችልም researchን የምታውቀው አንተ ነህ discussion የሚባለው part የተቀመጠበት ምክንያትም ይሄ ነው discuss እንድናደርግ statistical significant ከመጣም ጥያቄን እንጠይቃለን ለምን difference ኖረ difference ቢመጣም እንጠይቃለን ባይመጣም እንጠይቃለን ምላሹን ማዘጋጀት ያለብን ግን እኛ ነን ምክንያቱም ground ላይ ወርደን የሰራን environmentን ያየን እኛ ነን ለምሳሌ ጫት በሚቀሙና ጫት በማይቀሙ ተማሪዎች መካከል የውጤት ልዩነት የለም there is no difference ብለህ p value ከፍ ስላለብ ኔል ሃይፖቴሲሱን አክሰፕት አድርገህ ከሆነ ትክክል ኮል ልትሆን ትችላለህ ምክንያቱም የተማሪን ውጤት አፌክት የሚያደርገው ጫት መቃም ብቻ አይደለም we can raise so many factors ስለዚህ የግድ አስቀድመን ጫት የተማሪዎችን ውጤት ይጎዳል ብለን ስለተነሳን ብቻ በጫት ቃሚዎችና በማይቀሙት መካከል የውጤት ልዩነት እንዲመጣ significant difference እንዲመጣ መታገል የለብንም ነው ግን እርግጠኛ መሆን ያለብን design of the study ዳታውን ስንሰበስብ የተከተልነው መንገድ ምን አይነት ነው design of study or methodology samples እንወስድ questionnaires እናዘጋጅ hidden ስንጠይቃቸው የተከተልነው መንገድ ምን ይመስላል measurementን በአግባቡ አስገብተናል ወይ SPSS ከሆነ ምን እንጠቀመው variable view ላይ ዳታዎችን በአግባቡ ለሶፍትዌሩ አስተዋውቀናል ወይ በዚህ እርግጠኛ መሆን አለብን data assumptionዎችን በአግባቡ ያሟላል ወይ የኛ data regression ከሆነ regression የሚጠይቀውን የdata assumption correlation ከሆነ correlation የሚጠይቀውን data assumption t-test ከሆነ one way ANOVA ከሆነ two way ANOVA ከሆነ እነዚህ analysis toolዎች የሚጠይቋቸውን የdata assumptionዎች ያሟላል ወይ
በነዚህ ነገሮች እርግጠኛ ከሆን ስታቲስቲካሊ ሲግኒፊካንት ያለውነ ውጤት በመጣ መደንገጥ የለብንም ማድረግ ያለብን ዲስካሽን ፖይንቱ ላይ በደንብ ማብራራት መቻል ነው ያለብን ቀደም ወዳነሳሁት ፖይንት ለምጣ መግቢያው ላይ የግድ ፒ ቫልዩ እንዲቀንስላችሁ የምትፈልጉ ካላችሁ ፒ ቫልዩ እንዲቀንስ ማድረግ የምንችልባቸው መንገዶች አሉ ዘዴዎች ስልቶች ትሪክስ ብላችሁ ልትይዟቸው ትችላላችሁ አንደኛው ዩዚንግ ማልቲፕል ቴስቲንግ ነው ብዙ አይነት ቴስቶችን ማድረግ ሲግኒፊካንት አናሊሲስ እንዲመጣ ሊረዳን ይችላል ኢንክሪዚንግ ዘ ሳምፕል ሳይዝ ሌላው ሃንድሊንግ ሚሲንግ ቫልዩስ ሚሲንግ ቫልዩ ማለት ያልተሞላ ዳታ ማለት ነው የተዘለለ ዳታ ማለት ነው ሚሲንግ ቫልዩ ወደ ካልኩሌሽን በሚገባበት ጊዜ ወይም ወደ አናሊሲስ ውስጥ ሲገባ ሲግኒፊካንት እንዳይሆን ሊያደርግ ይችላል የራሱን አስተዋጽኦ ሊያደርግ ይችላል ስለዚህ እነዚህን ሚሲንግ ቫልዩዎችን በአግባቡ ጋቨርን ማድረግ ያስፈልጋል ማለት ነው ሌላው adding or removing variables from the model regression model ነው የምታካሂዱት ብለን ብናስብ regression model variableዎችን እርስ በርሳቸው ያወዳደረ ነው በdependent variable ላይ ያላቸውን የሚያሳየን dependent variable አለ independent variable አለ dependent variable of course አንድ ነው የሚሆነው ግን independent variableዎች በጣም ብዙ ሊሆኑ ይችላሉ ያን ጊዜ እያንዳንዱን independent variable ከdependent variable ጋር ያለውን ንጽጽር ነው የሚያሳየውና ብዙ variable ወደ independent variable ማስገባታችን ወይም ደግሞ ከዛ ላይ መቀነሳችን የራሱ ኢፌክት ኖሯል ኢፌክቱን በእናንተ ዳታ ሁኔታ በእናንተ ሪሰርች ሁኔታ ነው ቼክ የምታደርጉት ግን ለውጥ ያመጣል የሚለውን ለማሳየት ብቻ ነው adding or removing variables from the model the other is trying different statistical tests let's take example t test ላይ እየሰራን ነው ብለን እናስብ t test ሁለት ግሩፖችን የሁለት ግሩፕ ሚን ቫልዩ ነው የሚያወዳድረው የሁለት ግሩፕ ግሩፓችን ለምሳሌ 3 አለን ብለን እናስብ ግሩፕ a አለ ግሩፕ b ግሩፕ c አለ t test ለናካሄደ ምን ይችላል a ከb ጋር ያለውን ወይም ደግሞ a ከc ጋር ያለውን ወይም ደግሞ b ከc ጋር ያለውን ነው ለናይ ምን ይችላል ማለት ነው በዚህ ጊዜ ፒ ቫልዩ ለእያንዳንዱ ሲሰራ የራሱ የሆነ ልዩነት ያመጣል የሶስቱንም የምንፈልግ ከሆነ የኤቢሲውን የምንፈልግ ከሆነ the best statistical tool that we have to use is ANOVA one way ANOVA ቲ ቫልዩን ትተን one way ANOVA መጠቀማችን ሲግኒፊካንሱ ላይ ልዩነት ያመጣል ምክንያቱም one way ANOVA እነዚህን ኤቢሲ ግሩፖችን በአንድ ጊዜ ወስዶ ነው ሜን ቫልዩአቸውን ኮንሲደር የሚያደርገው ማለት ነው እና big difference ያመጣል ሌላ categorizing numeric variables numeric variableዎችን categorize ማድረግ ይጠቅማል ለምሳሌ እድሜ እድሜ በቁጥር ለናስ ሁለት አማራጭ አለና አይደል እድሜ መንገልጽበት አንደኛው አማራጭ የእያንዳንዱን ሰው እድሜ ማስቀመጥ ነው 25 ነው 30 ነው 40 ነው 42 ነው ያን ለምናስቀምጥበት አለ ሌላው መንገድ ደግሞ ከ25 እስከ 30 ከ31 ከ31 እስከ 40 ከ45 እስከ 50 ያን ምናስቀምጥበት መንገድ ነው ለና ይሄኛው እንግዲህ SPSS ላይ ስታስገቡ ስኬል ዳታ ነው የሚሆነው ይሄኛው በግሩፕ የሚቀመጠው ደግሞ ኦርዲናል ዳታ ነው የሚሆነው ዋራብሉ ስኬል ሆኖና ኦርዲናል ሆኖ ወደ አናሊሲስ መግባቱ ፒ ቫልዩ ላይ የራሱ የሆነ አስተዋጽኦ ይኖረዋል ስለዚህ እናንተ እሱን እየቀያየራችሁ መሞከር ትችላላችሁ ማለት ነው ሌላውና የመጨረሻው grouping similar variables ለምሳሌ ስፖርት መስራት ክብደት ለመቀነስ ያለውን ተጽዕኖ ያያያን ከሆነ ስፖርቶች የተለያዩ ሊሆኑ ይችላሉ ለምሳሌ push up ወይም ደግሞ ሩጫ ወይም ደግሞ bicycle riding ሌሎችም ስፖርታዊ እንቅስቃሴዎች ሊኖሩ ይችላሉ እነዚህ በክብደት ላይ ለምሳሌ የፑሽ አፕ በቁጥር ሊሆን ይችላል ወይም በሰዓት ሊሆን ይችላል ለሜጀር ያደረግነው ወይም ራኒንግንም በሰዓትም ወይም በኪሎ ሜትር ገልጸን ሊሆን ይችላል እነዚህን ዋራብሎች አንድ ባንድ ያስገባን ያላቾን ተጽኖ መስራትና እነዚህን አንድ ላይ ስፖርቲንግ ብለን ኦር ኤክሰርሳይዝ ኤክሰርሳይዝ ብለን መስራት ኢኩዋል ቫልዩ አይሰጠንም ሌላ ኤግዛምፕል ላንሳ ቺዝ ለምሳሌ አይብ በተር ሚልክ ለህፃናት እድገት ያለው አስተዋጽኦ ወይም ተጽዕኖ ብለን ቻይልድ ግሮዝ የምናጠና ከሆነ የቺዝን ለብቻ የበተርን ለብቻ የሚልክን ለብቻ የምናጠና ከሆነ ወይም አናሊሲስ የምንሰራ ከሆነ
የሚመጣው ወይም የሚሰጠን p ቫልዩና እነዚህን አንድ ላይ ዴሪ ፕሮዳክትስ ብለን ዴሪ ፕሮዳክትስ ብለን የሚናገኘው ውጤት አንድ አይሆንም ማለት ነው። SPSS ላይ እንዴት እነዚህን ወደ አንድ እናመጣለን የሚለውን ሰርቻለሁ። ላይከርት ስኬል ዳታዎችን ኮምፒውት አድርገን ወደ አንድ ስናመጣ እንዴት እንሰራለን የሚለውን ቪዲዮ ማግኘት ይችላልላችሁ ቻናሌ ውስጥ ገብታችሁ። ስለዚህ እነዚህን ቫሪብሎች አንድ ላይ አድርገን ደምረን ቻይልድ ግሮዝ ላይ ያለውን ተጽኖ በሚናይበት ጊዜ የሚሰጠን p value የተለየ ነው የሚሆነው ማለት ነው። ሊቀንስ ይችላል ይጨምር ይችላል እሱን የምታቁት እናንተ ናችሁ በሪሰርቻችሁ በዳታችሁ ላይ የሚመሰረት ነው። ግን እነዚህ ነገሮች ላይ ቼንጅ ማምጣት p value ላይ ቼንጅ ሊያመጣ ይችላል ለሚለውን ለማሳየት ብቻ ነው። ውድ ተመልካቾቼ በp value ላይ ያዘጋጀሁት ቲዩቶሪያል ይሄን ይመስላል። በሪሰርቻችሁ ላይ ተጨማሪ እገዛ የምትፈልጉ ከሆነ እዚህ ጋር በተቀመጠላችሁ ሊንክ ገብታችሁ አፕላይ ማድረግ ትችላላችሁ ማለት ነው። የተለያየ አገልግሎቶችን ታገኛላችሁ። በመጨረሻም ቻናሌን ሰብስክራይብ በማድረግ ቀጥዬ የሚለቃቸውን ቪዲዮዎች በትኩሱ ወደ እናንተ እንዲደርሱ ማድረግ ትችላላችሁ ማለት ነው። ሌሎች ወገኖቻችንንም ለመጥቀም ይህንን ቪዲዮ ሼር ማድረግ ላይክ ማድረግ እንዳትረሱ። መልካም ቆይታ ይሁንላችሁ።